بروفيت بروفيت በጣም የሚደንቅ ፈውስ ሆኗል እዚህ ጋር ይሄ ወንድም ላንዶር ያከለ ቀኝ ግሩ ፓራላይዝ ነበር የነበረው ላንዶር ላንዶር ያከለ ፓራላይዝ ነበር የነበረው አስተማሪ ነው ረጅም ደቂቃ ቆሞ ማስተማር አይችልም ነበር ላንድ ሳምንት ያከለ ቤት ቁጭ ብሎ ነበር የነበረው ፓራላይዝ ሆኖ ሁለት ጊዜ ሆስፒታል ሄዷል ምንም አይነት መፍትሄ ሊሰጡት አልቻሉ ተኝቶ ካልጋው መነሳት አይችልም ነበር አንዳንድ ጊዜ ሰው ነበር እየደገፈ የሚያነሳው እዚህ መጥቶ አባቴ ሲመለክ ማምለክ አልቻለም ነበር መስለል አልቻለም ነበር አሁን ፕሮፌት አንተ ከጸለይከ በኋላ እጁን ይዞ በመጸለይበት ሰዓት ላይ እግሩን ይዞ ነበር የነበረው በእጁ ልክ ጸልየ እንደጨረስ በሽታው ከላዩ ተነሳ ፓራላይዝ የነበረው እንደ መስለል ጀመረ መስለል ጀመረ መስለል ጀመረ እየሰለለ ነው ክብር ለኢየሱስ ይሁን እንደልቡ እየሰለለ ይገኛል ክብር ለኢየሱስ ይሁን ላንዶር ያከለ ፓራላይዝ የነበረው ግን አሁን እንደልቡ እየሰለለ ይገኛል ክብር ይሁን ለኢየሱስ ክብር ይሁን ለኢየሱስ ላንዶር ያከለ መንቀሳቀስ የማይችል ግን አሁን ተፈውሶ እየሰለለ ይገኛል ይችላል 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 ኢየሱስ ይችላል ታምራት ማድረግ ይችላል ነጻ ማውጣት ይችላል መፈወስ ይችላል ድምጣቸው አይሰማም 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 በደብ ይችላል አየሩ ላይ አውጁት ይችላል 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 ኢየሱስ በሉ ኢየሱስ በዚህ ምድር ላይ ይችላል በዚህ ምድር ላይ ይችላል በዚህ ከተማ ላይ ይችላል በዚህ ከተማ ላይ ይችላል በኔ ህይወት ላይ ይችላል በኔ ህይወት ላይ ይችላል በኔ ስራ ላይ ይችላል በኔ ስራ ላይ ይችላል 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 የእናንተን ጤንነት ያዙ መናፍስቶች አሁን ተመቱ አሜን አሜን አሁን ተመቱ አሁን ተመቱ አሁን ተመቱ የእናንተን ጤንነት ያዙ መናፍስቶች የእናንተን ጤንነት ያዙ መናፍስቶች አሁን ለዘላለም ተመቷል አሁን ለዘላለም ተመቷል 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 የናንተን ፋይናንስ ያዙ መናፍስቶች አሁን በኢየሱስ ስም ኃይል ተመቱ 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 አምላኬ መታቸው አሜን አሜን አምላኬ አስወገዳቸው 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 ተወገደ በሉ ተወገደ አሁን መስለል ይችላል አሁን ፓራላይዝ የለም አዎ ምን ፓራላይዝ የለም አንቀሳቅሰው አዎ አንቀሳቅሰው የናንተ ተአምራት ተለቋል አሜን የናንተ ተአምራት ተለቋል አሜን የናንተ ተአምራት ተለቋል አሜን በኢየሱስ ስም ኃይል ተለቋል አሜን አሜን